እሺ ብቻ መልሱ አሌቲዩብ ነበረ ፕሌይስቴሽን ዲቴል መጀመሪያ ነበረ እና ከዛ በኋላ ላለሱም ነበር ጥያቄው ኤኒዌይ ብቻ አልፏል እስኪ ብቻ ቪዲዮን እንየው ይሄን ማይ ጋድ ከሷ ጋር ነው ያደርኩት A few moments later. Alex, wait. Room service. Shut up. አራደቃኖ ካምስ ደቃ በኋላ ያለው ድምጽ ነው። አሁን እና አራደቃ ካምስ ደቃ ድምጽ የሌለ እንደስ ነው ወጣሬ ወይኔ ሃኒ ሰከንድ ራውንድ ጁግና የመር ምንም አይሆንም እውነት የመር አይሆንም እንደዚህ ይሆነች የልጅ እንደው ታምር አጣውም ብለው እኮ ነው ታምሩ ያሉት ማታ ልክ ልተኛ ሲላ እዚያማ ዳቦ ነው የሚጣፍጠው አፋርት አሁን የምትመጪ ኡማ ፈሰጋ እንደዚህ አይነት ቪዲዮ መስራት ሰዎች የምር ነው ማበረታታችሁ የምር እንደዚህ እሺ ያው ሩስ ከሆነ ሩስ ነው ምንም ማረጋ አይቻለም ስለዚህ አፎ ማየት ነው እኛ ላይ የሚላገጥ ስለ እኔ ብቻ አይደለም ፎግሮ አይደለም አይደል እንዴ ሰው እንደዚህ ሙርት ይያዝ መቀበል አለብን እና አጣው ነው ሰግደ እንደዚህ አይነት እኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን እስከዛው ድረስ ፒስ አቬኒዘር ይመች ሁለተኛ ሰው ባለ 500 የሚሰጣ አግኝተናል አዋርድ ሰጥክ እንትኑ ቻቱም ስለምትከፈት እዛ ላይ ማውራኝ የአካውንት ኔትፍሊክሱን ሞሰርት ይችላል አባ